ሰላም ሰላም፣ እንዴት ሰነበታችሁ? ዛሬም ተመልሻለሁ። እንግዲህ ዛሬ ደግሞ አንባሻ እንጋግራለን። አንባሻ ለመጋገር እዚህ ጋር ሁሉም ግብአቶች አዘጋጅቻለሁ። ዱቄት አለኝ፣ ስኳር አለኝ። እዚህ ጋር እርሾ አዘጋጅቻለሁ፣ እርጥብ እርሾ። እዚህ የአትክልት ቅቤ አለኝ። የአትክልት ቅቤ በጾም ጊዜ የምንጠቀምበት ማለት ነው። የአትክልት ነው እኔ የተጠቀምኩት። ይሄንን የአትክልት ቅቤ ነው። ዘይትም ካስፈለገኝ እዚህ ጋር አዘጋጅቻለሁ። እዚህ ጋር ደግሞ ቤኪንግ ፓውደር አለኝ፣ የቀረፋ ዱቄት፣ ጨው፣ ጥቁር አዝሙድ፣ ቫኒላ ስኳር እና የሎሚ ፍቅፋቂ አዘጋጅቻለሁ። እንግዲህ ወደ መጋገሩ ወደ ማብኳቱ እንሄዳለን ማለት ነው። አብራችሁን ቆዩ። አብራችሁኝ ቪዲዮ ለማየት ጊዜያችሁ ስለሰጣችሁኝ በጣም ነው የማመሰግነው። ሁሌ ከጎኔ ለሆናችሁ የምታበረታቱኝ፣ ላይክ እያደረጋችሁ ሼር እያደረጋችሁ ቪዲዮን እንዲታይ የምትረዱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ዛሬ የመጀመሪያችሁ የሆናችሁ ለቻናሌ አዲስ የሆናችሁ ደግሞ ቤተሰብ ሆናችሁ እኔ ጋር እንድትቆዩ ላይክ፣ ሰብስክራይብ በማድረግ ተቀላቀሉን። ደወላ በመንካት ደግሞ ሁልጊዜ ኖቲፊኬሽን እንዲመጣላችሁ አብራችሁ እንድትቆዩ ቤተሰብ እንድትሆኑ ጋብዛለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። እንደዚህ አድርጌ እንግዲህ ስኳርና ቅቤውን አብሮ ቀላቀልኩት በኋላ እንደዚህ አድርጌ መተዋለሁ። ከዛ እርሾም ጨምሬ አብሬ አቀላቅለዋለሁ ማለት ነው። ትንሽ በረዶ ውስጥ ስለነበረ እርሾ አልቀለጥም። እንደዚህ እያደረኩኝ እንግዲህ በትዕግስት እንቀልጠዋለሁ። ሞቅ ያለ ውሃም ስላለኝ እሱ ሞቅ ያለውን ውሃ ለብ ያለ ውሃ ጨምርበታለሁ። በጣም የሞቅ አይደለም፣ ለብ ያለ ነው። ብዙ ጊዜ ለዳቦ እንደምንጠቀምበት አንድ ኩባያ የሚሆን ውሃ ጨመርኩኝ። እንደዚህ እያደረኩኝ በትዕግስት አቀልጠዋለሁ ማለት ነው። አሁን እዚህ ጋር ያሉኝ ግብአቶች ጨምሬ አዋህደዋለሁ። እንዲህ ከተቀላቀለልኝ በኋላ አሁን ዱቄቱን እነፋዋለሁ። አዲስ የታሸገ ዱቄት ነው የከፈትኩት። እንደዚህ ብንነፋው ደስ ይለናል። ያን ነገር ካለው ማየት እንችላለን ማለት ነው። አሁን ሊጤ እንደዚህ ትንሽ እስካስተካክል ድረስ አቆየውና ካስተካከልኩኝ በኋላ ትንሽ መዳመጥ ነው የፈለኩት። ዳምጠዋለሁ። እዚህ ጋር ለሁለት መክፈል ነው የፈለኩት። አሁን ይሄ 1 ኪሎ ነው ያቦካሁት። ለሁለት ከፍዬ ወደ ስራው እገባለሁ ማለት ነው።
እንዲህ አድርጌ ከዳመጥኩት በኋላ ልክ በመጋገሪያዬ ይሄን ያክል ልክ ቆርጠዋለሁ። በዚህኛው አዙሬ ደግሞ ለመከፋፈል እንዲመቸኝ ከፋፈልኩት። ለምሰራው ስራ በቀላሉ ያግዘኛል ማለት ነው። አሁን እዚህ ጋር የመጋገሪያዬ ቀብቼ ወረቀት አንጥፌበታለሁ። አለማንጠፍም እንችላለን፣ እኔ ግን ይቀልልኛል። እንደሱ አድርጌያለሁ። አሁን የአፕሪኮዘ ማርመላታ አለኝ እዚህ እና የስትሮበሪ ማርመላታ ነው የምጠቀመው ዛሬ። መሀሉ እንደዚህ እየሞላ ካስተካከልኩ በኋላ ግማሿ ደግሞ ከላይ እንደዚህ አልብሼ ትንሽ በጎን በጎኑ ጫን ጫን እያልን በእጃችንም ሆነ ወይ በማንኪያ እንደዚህ እናስተካክለዋለን። አሁን የጾም ስለሆነ መጋግረው በማርመላት ብቻ ነው ያደረኩት። በኑቴላ ማድረግ ይቻላል። ኑቴላ ግን ወተት ስላለው መጠቀም አልፈለኩም አሁን እንጂ ልጆች በጣም እሱ የበለጠም ይወዱታል። አሁን ግን በማርመላት አድርገን እንደዚህ ሰርተናል። ይሄም የኔ ቤተሰብ በጣም ነው የወደዱት። እናንተም ትወዱታላችሁ ብዬ አምናለሁ። አሁን እንደገና ልክ እንደዛኛው በስትሮበሪ መስራት ጀመርኩኝ። ግን እዚህ ጋር ትንሽ በዛ አድርጌዋለሁ። እቺ መሀሏ እንደዚህ ቆርጬ አወጣታለሁ። ምክንያቱም እዛ በረዣዥሙ ስለሞላሁት መሀሉ ሊጥ ስላለው እንዳይበዛብን በጣም እዛ ጋር እንዳይከመር ቆረጡኝና ወጣኋት። ለሌላ ነገር እንጠቀምበታለን። አሁንም ልክ እንደመጀመሪያው እንደዚህ አድርጌ ደረድረዋለሁ ማለት ነው። ይሄንን አስተካክዬ እስከጨርስ ድረስ እሱን ከድኜ እንደዚህ አቆየዋለሁ። ይሄን ደግሞ እንደገና አዳምጠዋለሁ። አንዳንድ ቅርጾችን ማውጣት ስለፈለኩኝ እንዲህ አድርጌ ከዳመጥኩኝ በኋላ እኔ እንደዚህ አይነት ቅርጽ ማውጫዎች አሉኝ። በእነዚህ ከነዚህ የፈለኩትን መርጬ ልወስድ ነው። እንደዚህ አድርጌ ደግሞ ፎርሞችን አውጥቼ እንግዲህ ትንሽ ለማጌጥ እሞክራለሁ። አሁን እዚህ ጋር የስትሮበሪ የተጠቀምኩትን ትንሽ በዛ ብሏልና ሲነፋ እኩል ስለማይሆንልኝ መሀሉን እንደዚህ ከፈት አድርጌዋለሁ። እነዛ ትንሽ አነስ ያሉ ናቸው። እነዚህ ደግሞ ትንሽ በዛ ብለዋል። እነዚህ እኩል እንዲሆንልን እንዲህ ተጠቀምኩኝ። አበባዎችም እንዲህ አድርጌ እየደረደርኩኝ እዚህ ጋር 3 አይነት ቅርጽ ያላቸውን አብሬ ደራርቤ መሀሏ ላይ ተጠቅሜያለሁ። ዳር ደግሞ 2 ቅርጽ ያሉትን አድርጌ እጠቀማለሁ ማለት ነው። እንግዲህ ለማጣበቂያ ብድግ እንዳይልብን ነጭ ዱቄቱን በውሃ ብቻ እንዲበጥብጬ ልክ ለሳምቡሳ ማጣበቂያ እንደምንጠቀምበት እንደዚህ እያደረኩኝ አጣብቃቸዋለሁ። በቀላሉ አይነሱም። አሁን እዚህ ጋር አንዳንድ እየዘለልኩ ነው የላይኛውን የተጠቀምኩት። ከስረኛውም ደግሞ ልክ እንደዛ አንዳንድ እየዘለልኩኝ ያስጊጠዋለሁ። እንደፈለግነው ማድረግ እንችላለን፣ በዛ ማድረግ እንችላለን። ለዛሬው ግን እኔ እንደዚህ አድርጌ የተጠቀምኩት። እዚህ ጋር አሁን ወደ ኦቨን ከማስገባቴ በፊት
ዘይት እየቀባሁት ነው። ትንሽ ዱቄት ነገር ስላለው አመድ እንዳይመስል ማለት ነው። እዚህ ግን ቆንጆ የሆነ እንዲህ ብሎ ንፍት ያለ እንቁላልና ወተት የሌለው አምባሻ ጋገርን ማለት ነው። አሁን እዚህ ጋር ቪዲዮ ተቆርጦብኛል፣ ጠፍቶ ነበር መሀል ላይ ያላየሁትም ስቀባው። እዚህ ጋር ግን በተራረፈኝ አድርገው ልጆቼ እንደፈለጉ እንዲሰሩ ሰጥቻቸው የጋገሩት ዳቦ አለ። እንዴት አድርጌ እንደዚህ ወዛም እንዲሆንና ቆንጆ አድርጌ የቀባሁት ምን እንደቀባሁት ለማሳየት እዚህ ጋር በቅቤና ያው የተጠቀምኩበት ቅቤ እና ማር ጨምሬ ነው። ትንሽ ማር ጨመርኩበት። እዛ ላይ አንድ ማንኪያ እኩል ነበር ያደረኩት። ከዛ በኋላ እንዲያርጌ ቀባሁት ማለት ነው። እና የሚያምር ከለር እንደዚህ በጣም የሚያብረቀርቅ ቆንጆ ሆኖ በእንቁላልና በወተት ፈንታ በጾም ጊዜ እንደዚህ አድርገን መጠቀም እንችላለን። እናንተም ተጠቀሙት፣ ትወዱታላችሁ። ከዛ የጨመርኩት ቅድም ውስጡ የስትሮበሪ ማርመላት እንደሚያምር ሆኖ አብሮ በስሏል። ንፍት ያለ ቆንጆ አምባሻን የሆነልን እንዲያርገን ከሚያምር አምባሻ ጋር የእሁድ ቡናችን ጠጥተናል። እናንተም እንደዚህ አርጋችሁ መልካም ቀን ታሳልፉ ዘንድ እመኛለሁኝ። በሌላ በተመሳሳይ ቪዲዮ እስክንገናኝ ደህና ሰንብቱልኝ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። እንግዲህ የሳምንት ሰው ይበለንና በሌላ ስራ ደግሞ እንገናኛለን። እግዚአብሔር አምላክ ሰላሙን ይስጠን። ለዛሬ በዚህ ሰናብታችኋለሁ። ሰላም ሆኖልኝ ቻው።